even get to cross. ሰላም እንዴት ናችሁ? እንዴት ቆያችሁ? እንኳን ወደ ቻናሌ በሰላም መጣችሁ ያልኩኝ ወደ ቶፒኩ ስንገባ ወደ የዛሬው ቶፒክ የሚሆነው እንዴት ነው አንድሮይድ አፕሊኬሽኖችን ፒሲ ላይ ማጫወት የምንችለው ነው የምናየው። ቤዚካሊ ትንሽ ተንተን ስናደርገው ምንድነው የምናደርገው የሚለው ሁሉም ሰው እኔ ዋንደር አደረግ ነበር እንዴት ነው ላይክ ጓጓ ነበር አንዳንድ አፕሊኬሽኖች አሁን እንደ ቫይበር እንደ ዋትስአፕ እንደ ቲክቶክ ምናምን ለፒሲ በፒሲ ቨርዥን አልሰሩም ወይም ለፒሲ ተብሎ አልሰሩም እና እነሱን እንዴት ነው ወይ አግኝቼ ነገር ነው እንዴት ነው ከስልክ የስልክ አንድሮይድ አፕሊኬሽኖችን ማናገኛቸው እንዴት ነው ፒሲ ላይ የምናጫወተው የሚለውን ነገር ነው የምናየው። ያው እዚህ ጋር እንደምታዩት ቲክቶክ፣ ቪዲዮግራም ያው ቴሌግራም ለላፕቶፕ የተሰራው በቴሌግራም ብቻ ነው። ቪዲዮግራም ሞሞግራም ምናምን ተብሎ አልተሰራም። ፕላስ አለ እዚህ ጋር ያው እነዚህን እንዴት ነው አክሰስ ማድረግ የምትችሉት በላፕቶፓችሁ ነው የምናየው። ስለዚህ አሁን ወደ ስቴፖቹ እንግባ። ስለዚህ መጀመሪያ ምንድነው የምናደርገው ላፕቶፓችሁ ላይ ያለውን አንድ ዌብ ብራውዘር ክፈቱት። ለምሳሌ ኦፔራ ወይ ሞዚላ ወይ ክሮም ያላችሁ እናንተ የሚመቻችሁ የምትጠቀሙት ክፈቱ። በእኔ ኬዝ አሁን እኔ ኦፔራ ላሳያችሁ። ኦፔራ ስለሚመቸኝ ነው። እና ኦፔራን ከከፈታችሁት በኋላ እንትን ላይ ቦክሱ ላይ እና ሰርች ቦክሱ ላይ ብሉስታክ ብላችሁ ጽፉ። ብሉስታክ ኦኬ። ከዛን ከጻፋችሁ በኋላ ያው ሁላችሁም ላይ ዳውንሎድ ብሉስታክ የሚል በአረንጓዴ እንትን ከለር ይመጣል። ስለዚህ እሱን ክሊክ አድርጉት። ትንሽ ጠብቁት። አሁን እዚህ ጋር እያወረድን እንትን ዳውንሎድ እያደረግን ያለ ነው ኢንስታለሩን ነው። መጀመሪያ ላይ ቀጥታ አፕሊኬሽኑን አናገኘው። መጀመሪያ ኢንስታለሩን እናወርድና ከዛን ከኢንስታለሩ ነው አፕሊኬሽኑን የምናገኘው ማለት ነው። ስለዚህ በጣም ቀላል ነገር ነው። እኔ ኦልሬዲ ዳውንሎድ ስላደረኩት ነው። እናንተ ሴቭ በሉት። ሴቭ ስትሉ ሴቭ ያደርግላል። ምረጡና ቦታ ሴቭ እንዲያደርግላችሁ የምትፈልጉት ቦታ ምረጡና ሴቭ በሉት። እኔ ኦልሬዲ እንደምታዩት እዚህ ጋር ኦልሬዲ ሴቭ አድርጌያለሁ። ስለዚህ እንደገና ሴቭ ማድረግ አያስፈልግም። ኤኒዌይስ እናንተ ሴቭ ሚለውን ነው እናንተ ኔክስት አፕ ስንሄድ ያው ካንሰል እና አሁን ሴቭ ያደረጋችሁበት ቦታ ሄዱና ዳውንሎድ ውስጥ አለ። ኦኬ። ስለዚህ ብሉስታክ ኢንስታለር ይኸው እሱን ደብል ክሊክ አድርጉት። ኦኬ የስ ማለት አሁን እዚህ ጋር እንደምታዩት እኔ ኦልሬዲ አፕሊኬሽኑን ኢንስቶል አድርጌዋለሁ። ለዛ ነው አፕዴት ነው የሚለው የመጣው። ላይክ ኦልሬዲ ስላለ አፕዴት ማድረግ ከፈለኩኝ አፕዴት የሚል ኦፕሽን ያለው ለዛ ነው። እናንተ ግን የመጀመሪያ ጊዜ ኢንስታል ስታደርጉት የሚመጣላችሁ ኢንስታል የሚል ነው እዚህ ጋር የሚመጣው ማለት ነው። ስለዚህ እሱ ክሊክ ታደርጉትና ያው ይፈጃል። እንደ ዲፔንድ ያደርጋል እንደ ኢንተርኔታችሁ ስፒድ ማለት ነው። ኢንተርኔት ስፒዳችሁ በጣም አሪፍ ከሆነ ቶሎ ዳውንሎድ ያደርግላችኋል። ኢንተርኔት ስፒዳችሁ በጣም ቀርፋፋ ከሆነ ሊቆይባችሁ ይችላል። ስለዚህ ያው አፕሮክሲሜትሊ እኔ ወደ 20 ደቂቃ ምናምን 15 ደቂቃ ወስዶብኛል። እንደኔ አይነት ስፒድ ያላችሁ ያው 3 ሜጋባይት ነው። እንደኔ አይነት ስፒድ ያላችሁ ቶሎ ይደርስላችኋል። እንደኔ አይነት ስፒድ የሌላችሁ ግን ያው ከኔ በታች ሆናችሁ ትንሽ ይዘግያችሁ ስለሚችል ትዕግስት ይኑራችሁና ይለቅላችሁ። ኦኬ። እኔ ኦልሬዲ ኢንስቶል ስላደረኩት ወደ አፕሊኬሽኑ ሰራችሁ ማለት ነው። ይሄው አፕሊኬሽኑ እንደምታዩት ይሄኛው ነው ብሉስታክ የሚለው ኦልሬዲ ኢንስቶል አድርጉ ስጨርስ እናንተ ኢንስቶል አድርጉ ስጨርስ እቺ አይከን ትመጣለች። እሷን ደብል ክሊክ አድርጓት። ኦኬ። አሁን እዚህ ጋር እንደምታዩት የእናንተ መጀመሪያ እንደዚህ አይደለም የሚመጣው። የእናንተ የሚመጣው ምንድነው? አሁን ለምሳሌ ልክ አዲስ ስልክ ሲገዙ ወይም ደግሞ ፕሌይ ስቶር መጀመሪያ ጊዜ ሲከፍቱ እንትን ኢሜል አድሬስ ክተቱ ይላቸዋል። ሳይን ኢን አድርጉ ይላቸዋል አይደል? ይሄ ፕሌይ ስቶር የሁሉም ስልክ አንድሮይድ ላይ አለ እና እኔ ኦልሬዲ የራሴን ኢሜል ከትቼ ምናምን ነገር ኢንስቶል ስላደረኩኝ ነው እንትን ሳይን ኢን ስላደረኩኝ ነው። ለዛ ነው ይሄ መጣው። ይሄ ፔጅ መጣው። እናንተ ብሉስታክ ከፍቱት ይሄ አይመጣም። መጀመሪያ እናንተ ይመጣው ነው ጉግል ፕሌይ የሚል ይመጣል። ጉግል ፕሌይ ስነኩት ሳይን ኢን አድርጉ ይላችኋል። ኢሜላችሁ ከታችሁ ሳይን ኢን ስትሉት ይሄ ይመጣል ማለት ነው። እነዚህ አይመጡም እንትኖቹ ይሄ እነዚህ ፕላስ ቲክቶክ ምናምን የሚለው አይመጣም። እነዚህን ኢንስቶል ስላደረኳቸው የመጣው ግን ፕሌይ ስቶር ምትሏት ትመጣለች። ስለዚህ አሁን ጨዋታው ያው ሁሌ አንድሮይድ ላይ ዳውንሎድ ስናደርግ ፕሌይ ስቶር ነው የምንጠቀመው አይደል? ስለዚህ አሁን እዚህ ጋርም ፕሌይ ስቶር እንከፍታለን ማለት ነው። ኦኬ። ኔክስት ስቴፓችን አሁን የሚሆነው ምንድነው?
አሁን ለምሳሌ ሞባይል እየተጠቀምን ቢሆን ኖሮ ሞባይል ያለውን ፕሌይ ስቶር ከፍተን ቢሆን ኖሮ ምንድነው የምናደርገው? ሰርች ቦክስ ላይ ሄደን የምንፈልገውን አፕሊኬሽን ጽፋለን ከዛ ኢንስቶል ብለን መቀጠል ነው አይደል? በቃ ምንም የሚለይ ነገር የለውም። ከዚህ በኋላ ያለው ፕሮሰስ ከሞባይል ጋር አንድ አይነት ነው። እዚህ ላይ አሁን ለምሳሌ የምንፈልገውን አፕሊኬሽን ጽፋለን። ለምሳሌ ላይት ብለን እንጻፍ፣ ፌስቡክ ላይት ማለት ነው። በጣም ሳይዟን ትንሽ ለመሞከር ይመቻል፣ ለማሳየት ለእናንተ ማለት ነው። ከእናንተ የምትፈልጉት መጻፍ ትችላላችሁ። ላይት ብለን ከጻፍን በኋላ እንደ ሞባይል አንድሮይድ አፕሊኬሽን ሞባይል ላይ ያሉትን አንድሮይድ አፕሊኬሽን እንደምንወርዳቸው ኢንስታል ማድረግ ነው። ከዛን እንጠብቀዋለን። ያው ትንሽ ኮኔክሽን ስሎ ስለሆነ ኢንተርኔት ዛሬ ስሎ ስለሆነ ፓውዝ ላድርገውና ሲያልቅ እንመለሳለን። ኦኬ እንደምታዩት ኢንስታል ዳውንሎድ አድርጎ ጨርሷል። አሁን ኔክስት ስቴፕ የሚሆነው ምንድነው? ኢንስቶል ማድረግ ነው። ኢንስታል ማድረግ ደግሞ እንደምታውቁት ሞባይል አንድሮይድ አፕሊኬሽን ስናወርድም እንደዚህ ነው የሚያደርገው። ለውጥ የለውም። ልክ መጀመሪያ ዳውንሎድ ያደርጋል ከዛ ኢንስታል ነው የሚያደርገው። አንድ አይነት ፕሮሲጀር ነው የምንጠቀመው ከዚህ በኋላ። ስለዚህ ኢንስቶል አድርጎ ሲጨርስ ኔክስት ስቴፕ እናደርጋለን፣ ኦፕን ነው የሚሆነው ማለት ነው። ኦኬ አሁን እንደምታዩት ኢንስታል አድርጎ ጨርሷል። ስለዚህ ኔክስት ስቴፕ የሚሆነው ምንድነው? ኦፕን ማድረግ ነው ብያችኋለሁ። ስለዚህ ኦፕን እናድርገው። አሁን በሁለት መንገድ ኦፕን ማድረግ ይችላል። አንደኛው እዚሁ እንዳለ ኦፕን ማድረግ እንችላለን። አይ ካልን ደግሞ ሚኒማይዝ አድርገን ይሄንን እንመጣና እንደነገርኳችሁ ዴስክቶፓችሁ ላይ አይከኑን ያስቀምጠዋል ብያችኋለሁ። ልክ ኢንስታል አድርጎ ሲጨርስ እንዳልኳችሁ ኢንስታል አድርጎ ጨርሷል። ስለዚህ ጋር መተን ደብል ክሊክ አድርገን መክፈት እንችላለን፣ እዛው እንዳለ ኦፕን ማድረግ እንችላለን። ስለዚህ ደብል ክሊክ አድርገን እንሞክረው። አሁን እዚህ ጋር ማወቅ ያለባችሁ ነገር እንደ ሌሎች እንደ ኮምፒውተር አፕሊኬሽኖች ደብል ክሊክ ስታደርጉት እዛ የራሱን ፔጅ ከፍቶ አይደለም አፕሊኬሽኑ የሚከፍትላችሁ፣ የራሱን ፔጅ ከፍቶ አይደለም። ቤዚካሊ ምንድነው የሚያደርገው? ብሉስታክ የሞባይል አንድሮይድ አፕሊኬሽኑን ፒሲ ላይ እንዲሰራ የሚያደርግ ነው ብያችኋለሁ። ማለትም ብሪጅ ነው፣ እንደ ብሪጅ ነው የሚጠቀመው። ላይክ ብሉስታክን ተጠቅሞ ነው አንድሮይድ አፕሊኬሽኑን የሚያነበው ኮምፒውተራችሁ። ስለዚህ ልክ ሁሌ ከብሉስታክ የወረደ አፕሊኬሽን ከፍቶ ብሉስታክን ይከፍትና ከሱ ላይ ነው ታብ የሚከፍተው ማለት ነው። ከዛ በኋላ መጠቀም ነው። ኦኬ ፋይናል ስቴፕ የሚሆነው አፕሊኬሽኑን ከፍታችኋል፣ ዳውንሎድ አድርጋችኋል፣ ኢንስቶል አድርጋችኋል፣ ጨርሳችኋል። ከዚህ በኋላ መጠቀም ነው ማለት ነው። ኢንጆይ ማድረግ ነው የሚቀረው። ስለዚህ የምትፈልጉትን አፕሊኬሽን እንደዚህ ያወረዳችሁ መጠቀም ትችላላችሁ። የፈለጋችሁትን አንድሮይድ አፕሊኬሽን መጠቀም ትችላላችሁ። ኦኬ ዳውንሎድ አደራረግና ኢንስታል አደራረግ ካየን እንዴት ደግሞ አንኢንስታል ማድረግ እንደምንችል ማየት አለብን። ምክንያቱም ለምሳሌ ሜቢ አፕሊኬሽኑን ላትፈልጉ ትችላላችሁ፣ ወይ ደግሞ ኮምፒውተራችሁ ስፔስ ሞልቶ ማጥፋት የምትፈልጉበት ጊዜ ይመጣል። ስለዚህ የዛ ሰዓት ምንድነው የምታደርጉት? ከብሉስታክ ያወረዳችሁትን አፕሊኬሽኖች ማጥፋት ከፈለጋችሁ፣ አንዱን ማጥፋት ከፈለጋችሁ ፕሌይ ስቶር ላይ ብሉስታክን ከፍታችሁ ፕሌይ ስቶር የሚለውን ትነካላችሁ። ከዛ ፕሌይ ስቶር የሚለውን ከነካችሁ በኋላ ማጥፋት የምትፈልጉትን አፕሊኬሽን አንድ ክሊክ ማድረግ ነው። ከዛ ያመጣላችኋል አንኢንስታል አድርግላችሁ የሚለውን። ልክ እሱን ስነኩት አንኢንስታል ያደርግላችኋል፣ ያጠፋላችኋል ማለት ነው። ኦኬ ከዛ በቃ ሌላ ማውረድ ከፈለጋችሁ ትከተላላችሁ፣ ካልሆነ ይሄን ስቴፕ እየተከተላችሁ መሄድ ነው። ኤኒዌይስ ኢንጆይ አደረጋችሁታል ብዬ ገምታለሁ። ለዛሬ ነበረን ይሄ ነው። በጣም አመሰግናለሁ። ኮሜንት ካላችሁ ወይም ደግሞ መሀል ላይ የመጣባችሁ ችግር ያጋጥማችሁ ችግር ካለ ኮሜንት ላይ ጻፉልኝ፣ ኮሜንት ሴክሽን ላይ ጻፉልኝ እና የማውቀው ከሆነ መልስላችኋለሁ። ማላውቀው ከሆነ ወይ ሰው ጠይቃለሁ ወይ ደግሞ ጉግል አድርጌ እነግራችኋለሁ ማለት ነው። ኤኒዌይስ ለዛሬ ነበረን ቆይታ ዛሬ የነበረን ቆይታ ይሄን ይመስላል። ከወደዳችሁት ላይክ የሚለውን በተን ክሊክ አድርጉልኝ፣ ሰብስክራይብ ብታደርጉ ደስ ይለኛል። ካልወደዳችሁትም አትገደዱም። እንግዲህ መልካም ቆይታ። የሚቀጥለውን ቪዲዮ ላይ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። እና ደግሞ አንድ ያልነገርኳችሁ ነገር ኖቲፊኬሽን ልክ ሰብስክራይብ ስታደርጉ ኖቲፊኬሽን ቤሏን መንካት እንዳትረሱ። ምክንያቱም ከዚህ በኋላ አሪፍ ጠቃሚ ቪዲዮዎች እለቃለሁ ብዬ ገምታለሁ። እሱን ደግሞ የምለቀው እናንተ ሰፖርት ስታደርጉኝ ነው። ሰፖርት የምታደርጉኝ ሰብስክራይብ በማድረግና ኖቲፊኬሽን ቤሉን በመንካት ነው። ለእናንተም ይጠቅማችኋል። ፈርደር ከወደፊት ፊውቸር ላይ አሪፍ ቪዲዮዎች ስለቅ እንዲመጣላችሁ ማለት ነው።
ኖቲፋይ እንዲያደርጋችሁ ማለት ነው። ቴንኪው በጣም ባይ